ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። አሻም እንደምን ሰነበታችሁ የተከበራችሁ አድማጮቻችን? ከኛ ጋር የረፍት ጊዜያችሁን ስለምታሳልፉ ስለ ዝግጅቶቻችን ስለምትሰጡን ክብር ከልብ እናመሰግናለን። በእያላችሁበት ቦታም ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አክሊሉ ቀደም ወይዘሮ ሰላማዊትን አነሱ። ወይዘሮ ሰላማዊት ጋራ ብዙ ጊዜ ቆይታችኋል። 50 ዓመት በትዳር አሳልፋችኋል። አሁን ከወይዘሮ ሰላማዊት ጋር የተጋባ ነው። አሁን 50 ዓመታችንን አከበርን ዛሬ። አሁን ወደ 60 ዓመት ሊጠጋን ነው። እውነት? አዎ። አይ ጥሩ ነው በጣም። የት ነው የተገናኛችሁት? እቴጌ ምን ትምህርት ቤት ባጠር ነው? እኔ ደግሞ እሷን ያገኘሁት አሜሪካን ነው። ነው እንዴ? ማማጫ አላስፈለገም። እንዳጋጣሚ ኦሃዮ ስቴት ዩኒቨርሲቲ በአመት አንዴ የተባበሩት መንግስታት ቀን የሚል ያከብራል። የተባበሩት ቀን ሲያከብር በኦሃዮ ስቴት ዩኒቨርሲቲዎች ውስጥ ያሉ የውጭ ሀገር ተማሪዎች ይጋብዛል። በዚያን አመት እንዳጋጣሚ የፕሮግራሙ አዘጋጆች ውስጥ እኔ፣ ዶክተር መንገሻ የሚባል ነፍሱን ይማረውና ነበርንበትና እኛ በተቻለ መጠን ከያለበት ዩኒቨርሲቲ እዛ በኦሃዮ ውስጥ ዩኒቨርሲቲ ውስጥ ኢትዮጵያን የሆኑ እንዲጋበዙ እናደርጋለን። ያን ጊዜ ወይዘሮ ሰላማዊት አንዷ ወይዘሪት ነበሩ። ያኔ መጣለች ያኔ ትመጣለች። እዛ እንታወቃለን። እንግዲህ እዛው ነው ትዳሩም። እዛው ነው ጋብቻ። አዲስ አበባ ነው። አዲስ አበባ ነው። እንዳውም ተጨጨቱም ነው የሚባለው። አዎ። በአገር ልማድ መሆን አለበት ተብሎ ሽማግሌ ተልኮ እኔ ኢትዮጵያ ሄጄ እሷም ኢትዮጵያ ከመጣች በኋላ ነው የሆነ የተደረገው። የሰርጋችሁን ፎቶግራፍ አይቻለሁ። ዘመናዊ ሰርግ ነበረ። የት ሆቴል ነበረ? ቤት ነው? የለም፣ ራስ ሆቴል ነው። ሰርጉን ያደረግነው ቅድስት ስላሴ ነው። ማታ ነው የተደረገው። ራስ ሆቴል ግብዣ አራት ዶሮ ራስ ሆቴል ነበረ እንዴ? ዋናው የወጣቶች በተለይ የተማሩ ወጣቶች መሰብሰቢያ ነበር ይመስለኛል። ሰርጉ ላይ እነማን ዘፈኑ? ስትደንሱ አይቻለሁ። አዎ፣ እንደ ተጫደ ደንስን። እንግዲህ ያ ጊዜ የነበሩ ዘፋኞች እኔ አሁን ስማቸው አስታውሰው ምናልባት ወይ ክብር ዘበኛ ይሆናል። አራት ወንዶች ልጆች፣ አንድ ሴት ልጅ፣ የልጅ ልጅ 9 አግኝታችኋል። ቤተሰቡ ደርጅቷል። በጣም ደስ ይላል። 40 ዓመታችሁ ነው ወደዚህ ከመጣችሁ ይመስለኛል። ልጆቹ የተወለዱት ኢትዮጵያ ውስጥ ቢሆንም ያደጉት እዚህ ነው። ይገሩን እስቲ ልጆቹ። የመጀመሪያው ልጅ ማን ነው? እንግዲህ የመጀመሪያው ልጅ ቴዎድሮስ ይባላል። ቴዎድሮስ ሙዚቀኛ ስለሆነ እናውቀዋለን። ቴዎድሮስ ነው እሱ፣ ሙዚቀኛ ነው። ቴዎድሮስ ደግሞ ይገርምሻል፣ መጀመሪያ ኢኮኖሚክስ ነበረ። የኢኮኖሚክስ ትምህርቱን ተምሮ ዩኒቨርሲቲ የመጀመሪያውን ዲግሪ አግኝቶ ለፒኤችዲ የሚያበቃውን ትምህርት ተምሮ ይህ አስተማማሩ አላማረኝም የሚል አስተሳሰብ ወስዶ ከዛ ወጥቶ ነው ወደ ሙዚቃው ዓለም የገባው። የፒኤችዲውን አልፈልግም ብሎ ወጥቶ ነው እዛ የገባው። እንዲህ አይነት ቴዎድሮስ እንደዛ ነው። እዚህ ሀገር ነው የተማረው። አሁን በሙዚቃ ነው የሚያገለግለው። እንግዲህ ስለ ኢትዮጵያ ያነበበ ነው። ስለ ኢትዮጵያ ጥሩ ሀሳብ አለው። ደስ ብሎኛል። እኔም አዲስ አበባ ነው እሱ የሚኖረው ተለይቶ እዚህ ነበረ የሚኖረው። ከዚህ በቃ እኔ እዛው የምወደው ሀገር ሄዳለሁ ብሎ ሄደ። ሁለተኛው ዶክተር ያሬድ ነው። ዶክተር ያሬድ ሐኪም ነው። በሕክምና ያገለግላል። ወይዘሮ ፍሬ ህይወት የሺጥላ የምትባለውን አግብቶ 3 ሴቶች ልጆች ወልዶ አሁን ትልቋ ኮሌጅ ገብታ እየተማረች ነው። የልጅ ልጅ እሷም እንደዛ እየተማረች ነው። ቴዲ እንዳጋጣሚ የመጀመሪያ ሚስቱ ቆንጅት ትባላለች። አሁን ከእሷ ጋር አይደለም ያለው፣ ቀጸላ ከምትባለዋ ጋር ነው አዲስ አበባ የሚኖረው። ከእሷ 2 ልጆች አሉት። መጀመሪያዋም 2 ልጆች ወልዷል። ስለዚህ ቴዲ 4 ልጅ አምጥቷል እዚህ ቤት ውስጥ እና ያሬድ 3 ልጆች አምጥቷል። ከዛ ቀጥሎ ያለው አምሃ ነው። አማሃ መሐንዲስ ነው። የኮምፒውተር ሰው ነው። ይህንን መጽሐፍ ከጻፍኩ በኋላ በገጽታ ስራ በሙሉ
የሰራልኝ ያሰራልኝ እሱ ነው እና ሁለት ልጆች አሉት አንድ ወንድና አንድ ሴት የሱ ሚስት ደግሞ ቤስት ባላለች የፈረንጅ ናት አሜሪካዊት ናት እሺ ከዛ አራተኛው ልጅ ዶክተር መብአ አክሊሉ የሚባለው ነው መብአ አክሊሉ እሱም እንዲሁ አንድ ሴት ልጅ ዴኒስ የምትባል አሜሪካዊት አግብቶ ሁለት ልጆች ወልዷል እሱም ሐኪም ነው እሷም ሐኪም ናት ሁለቱም ሐኪሞች ናቸው አንድ ወንድ ልጅና አንድ ሴት ልጅ ወልደዋል ቺካጎ ነው የሚኖሩት ሴቷ ልጅ ደግሞ ሻዋነሽ እሷ ደግሞ አንድ ወንድ ልጅና አንድ ሴት ልጅ ወልዳ እሷ የምትኖረው ለእሷ ብቻ ናት አጠገብ የምትኖረው አይ ጥሩ ነው ይሄ ነው የርሶ የቤተሰብ ሁኔታ ልጆቹ በሙሉ በትምህርት በጣም ኃይለኛ ጥብቅ ነበሩ ዶክተር አዎ ሁሉም የተማሩ ናቸው እኮ ጉልፊት አላረጓቸው አይ በቸም እግዚአብሔርም ረዳ እነሱም በትምህርቱን ፈለጉት ያ ሁለቱ ሐኪሞች ሆኖ አንዱ መሐንዲስ ሆነ ቴዲየም የነን ኢኮኖሚስቱን ትቶ ሙዚቀኛ ሆነ በሙዚቃው ዓለም ውስጥ ሆነ ሴቷ ልጅም በረዳት ፋርማሲስት ሆና ተሰራለች ስለዚህ ሁሉም በየተባሩበት ያገለገሉ ነው ያሉት አዎ ያገለገሉ ነው ያሉት እግዚአብሔር ይመስገን ደስተኛ ነው በዚህ በጣም እግዚአብሔር ይመስገን በልጅነቱ እግር ኳስ ተጫዋች ነበር ዶክተር አክሊሉ ጫዋ ኳስ ጫዋታል ግን ይሄን ያህል እንደ ዛሬዎቹ ታዋቂም ባልሆን የክፍል ጫዋታ ሲኖር የክፍል ጫዋታ ጊዜም ኳስ አዎ ከተፈሪ መኮንን ኳስ ጫዋታለሁ ባስኬትቦልም ጫዋት ነበር ግራኝ ስለነበርኩ ያን ጊዜ በግራኝ ጄ ነበር ማገባው እና ታዋቂ ነበር በዛ አይ ምን ታዋቂን ኮምባልሆን እንፈራፈር ነበር ብቻ ለዛሬ ሳይረዳል ከረም ለጤንነቴ ረድቶኛል ምክንያቱም አሁን እድሜው 85 ነው አሁን እንግዲህ በኢትዮጵያ አቆጣጠር በ1921 ዓመተ ምህረት ነው የተወለድኩት በነሐሴ 26 ስለዚህ አሁን እንደ እኔ አይወታለሁ አድማጮች አይወቱም ግን በጣም ብርቱ ነው ስፖርቱ ሳይረዳ አልቀረም እንግዲህ እሱ እግዚአብሔር ነው አስተማሪ ያለኝ በጣስተ እንግዲህ አስተማሪ እሱ ብቻ ሳይሆን መብልም ጠንቀቅ ቤተሰቤም ጥሩ ነው ይረዱኛል ሁሉ በሁሉም በላይ ደግሞ እግዚአብሔር ጠብቀኛል ይያምናለሁ የሚያስደስቱ ምንድነው በትርፍ ጊዜው ምን ያረጋሉ አነባለሁ ያነባለሁ አሁን በጥራታ ላይ ነው እንግዲህ አዎ መጽሐፍ አነባለሁ እንደምታዩ ቤቴ በዙሪያውን መጽሐፍ ነው እታችም አለኝ አነባለሁ እንግዲህ አይኔ ስካየ ድረስ እንግዲህ አሁን እዚህ ቤት ውስጥ 3 ቢሮ አይቻለሁኝ እኔ አንደኛው ለበጋ ጊዜ የሚሆን ይመስላል የመስተዋት ቤት ያለው ነው አንደኛው መለስ ያለ ነው እዚህኛው አሁን ደሞ ያለንበት ይሄ ጥናት ነው ይሄ ጥናት ነው አዎ ይሄ የጥናት ቢሮ ነው እዚህ ያነባለሁ አነባለሁ እና በእውነት ጊዜ አልፈታም ያው ባለኝ ጊዜ አነባለሁ ስለ ኢትዮጵያም ስለ አፍሪካም በተቻለኝ መጠን እና የኢትዮጵያ ደህንነት ያስደስተኛል የኢትዮጵያ ችግር ያሳዝነኛል ግን የሆነ ሆኖ እንግዲህ እግዚአብሔር ደግሞ ያለው ይሆናል አዎ ሙዚቃ ሙዚቃ ሰማለሁ አልፎ ብዙ ይሄን ያህል በሙዚቃ ይሄን ያህል አይደለም ዳንስ ምንም በቃ ተሞከረልኝ እናንተ ዘመን ወጣቶች እኮ ቢበራ ነበር ስለዚህ ድርሻለሁ አይሱ አይነካኝ እንግዲህ በቅርብ የሚያገኙዋቸው ወዳጆቹ እንዲሁ ስገምት ዶክተር ጌታቸው ኃይሌ ይመስሉኛል ዶክተር ጌታቸው መቼም ጥሩ ምሁር ነው ጥሩ ኢትዮጵያዊ ነው ጥሩ ጭንቅላት ያለው ሰው ነው እና እግዚአብሔር የሰጠን ኢትዮጵያዊ ነው በእውነቱና እንደው እግዚአብሔር ጤንነቱን ይስጣቸው የሚገርመው የቀዳሚ ቃል የሚለው የመጽሐፉ መግቢያ በጣም አጻጻፉ በጣም ያስደስታል እና ደግሞ ጥሩ አርገው ተረድቶታል ለምን መጽሐፉን እንደጻፉት መጽሐፉም ለምን እንደሚጠቅም በደንብ የተረዳ ሰው እና ቅርበታችሁን በዛ ነው ያየሁት አዎ ልክ ነው
እየደመደምኩ ነው። እሺ ጫፋችን ዶክተር ቀኑን ሙሉ እዚህ አብረን ይዋል ነው ብዙ ጊዜ ወስጃለሁ ይገባኛል። እንደው እነዚህን እንደመደምደሚያ ጥያቄዎች ባነሳቸው በጣም ደስ ይለኛል። የትምርት ገበታ የአንድ ማህበረሰብ አስተሳሰብ የሚቀርጽበት መድረክ ነው። ከዚህ በተጨማሪ እርሶ ትምርት ሰብአዊ ያደርጋል ይላሉ እና እንግዲህ እዚህ ላይ ሐሳብ ይሰጡበት ፈልጋለሁ። የዘመኑ የትምርት አስተሳሰብ ትምርት በማህበረሰብና በአገር እድገት ላይ ስላለው አስተዋጽኦ እና በአጠቃላይ የትምርት ሚና በዘመናዊ አስተሳሰብ ላይ ምን መሆን አለበት በሚለው ላይ እንደው ሰፋ አድርጎ ቢነግሩኝ በጣም ደስ ይለኛል። ትምርት ሰብአዊ ያደርጋል በጣም ደስ ይለኛል። ሰው መቼም ለምን ነው ሰብአዊ የምለው? እንደ ባጭሩ ማሰብ የሚችለው ሰው ብቻ ነው። እኔ መቼም ስታሁን ድረስ አንድ ቅጠል ሲያስብ ወይ አንድ ውሻ ሲያስብ አንድ እንስሳ ሲያስብ አላየንም። ምናልባት አንዳንድ ውሻዎች ሲሰለጥኑ እናያለን። ሲያስቡ ግን አንጃ አላየውም። ትምህርት ሰብአዊነት ይሰጣል ስል የመማር ትርጉሙ አንድ ሰው የሚሰራውን ስራ ትርጉም አውቆ ተረድቶ ተግባራዊ ሲያደርግ ነው። እንግዲህ ሰብአዊነት ይሄ ነው። ሌላ ምንም ትርጉም የለውም። ይሄ ነው ትምህርት። መቼም ከኔ የበለጠ ግርማ መንግሥተ ነገሥት በጽሑፎቻቸው ጠቃቅሰውታል። በጣም ደስ በሚያሰኝ ትምህርት ለሰው ልጅ ልክ እንደ ኦክሲጅን የማይለየው ሕይወት የሚሰጠው ነገር መሆን አለበት። ትምህርት አለመማር ራስን መጉዳት ብቻ አይደለም፣ አገርንም መጉዳት ነው። የትምህርት ጥቅሙ የማህበረሰብ ጥቅም ነው። የማህበረሰብ ጥቅም ደግሞ የሚመጣው ከማህበረሰቡ የእውቀት ክምችት የሚመነጭና ከማህበረሰብ ውስጥ የሚወጡ እግዚአብሔር የፈቀደላቸው የመረጣቸው ብልጭታ የሚፈጥሩ ፈጣሪዎች፣ ልጆች፣ ሰዎች ሲገኙ ነው። ይሄንን ለማድረግ መቻል ምንችለው ህዝቡን ስናስተምር ነው። ህዝቡን እንደው ዝም ብለን እንደው ፊደል ቆጠራ ብቻ ብለን በማቆየት ህዝቡን ጊዜ ማጥፋት፣ ዘመን ማስቆጠር በእውነቱ የጊዜው ያለፈበት ይመስለኛል። እኔና ኢትዮጵያውያን ለኢትዮጵያውያን የምመኘው በትምህርት ለማነጽ ቀደምት ግንባሩን የሚሰጥ መሪ ለኢትዮጵያ እንዲሰጣት ነው። ትምህርት ስንል ደግሞ ዝም ብሎ ገንዘብ ለማካበት አይደለም። ትምህርት እኮ መንፈሳዊነት ያለውም ነው። መንፈሳዊነት የተጎናጸፈ ነው። ስለ ዩኒቨርሲቲዎቻችን አቋቋም ስንመለከት ዩኒቨርሲቲ ኮሌጅ ተቋቋመ፣ መሐንዲስ ኮሌጅ ተቋቋመ ስንል መንፈሳዊ ኮሌጅም ተቋቋመ ነው። አልተለያዩ። በዩኒቨርሲቲ ውስጥ እነዚህ አብረው ያሉ ናቸው። የቀድሞዎቹ መሪዎች እንደዚህ እያሰቡ ነው ያሰሩት ለኢትዮጵያ የሰሩላትና አሁን ደግሞ በእውነቱ የዘመኑ ቴክኖሎጂ በጣም ይፈቅድልናል ትምህርትን አስፋፍቶ ለመስጠት ለሰው። በጥቂት ዓመታት ውስጥ መሐይምነትን ማጥፋት እንችላለን። ይህን ለማድረግ ደግሞ በቋንቋ ይህን ቋንቋ አላስተማርንም ይህን ቋንቋ አላስተማርንም እያልን ከመጨቃጨቅ እሱ ቋንቋው ይቅር ማለት ሳይሆን በመጀመሪያ አሁን በተገኘው በዚህ በአማርኛው ቋንቋ ለምሳሌ የምሁርነት ደረጃ ሳይደረስ የማንበብና የመጻፍ ችሎታን ሁሉ ሰው ካገኘም በኋላ ሁለተኛ ጊዜ ደግሞ በልዩ ልዩ ሌሎች ቋንቋዎች በኦሮምኛ በትግርኛ ማስተማር እንችላለን። እኔ ግን የምመኘው ቢያንስ ለኢትዮጵያ ሕዝብ አንድነት በአማርኛ ቋንቋ 100% የመማር ዕድል እንድናገኝለት ነው የምመኘው። እኔ እንደዚህ ነው የምመኘው። ሌላው ይሄ ማለት እንግዲህ ሰው በራሱ ቋንቋ ትምህርት ያግኝ የሚለውን በመቃወም አይደለም። ይሄ ልክ ነው ምልሽ። ይሄ እንዲህ አይነት ሁሉ ሰው የራሱ በራሱ ቋንቋ መማር ይሄን ምን ማን ነው የሚቃወመው ምልሽ? በእውነቱ የተማረ ሰው ይሄን ሊቃወም አይችልም። የፖለቲካ ሰው ነው ይሄን የሚቃወመው። የፖለቲካ ሰው ነው እንግዲህ። የፖለቲካ ሰው ደግሞ ይሄን ከተቃወመ አልተማረም ብዬ ነው የምገምተው። በእኔ ግምትና ወደዛ አልሄድም። እንደው ማንም ግን እኔ ልል ፈለግኩት ምንድን ነው የከፍተኛ ትምህርታችን በራሳችን ቋንቋ አሁን ጊዜ እድሉን ባገኘው በአማርኛ ከፍ እያለ መሄድ አለበት ነው የሚለው። ለሁሉም መዳረስም አለበት እና መጽሐፍቶችም በእውነቱ መሰረት ያላቸው መጽሐፍት መጻፍ አለባቸው። እንግዲህ እስካሁን ድረስ የሚጻፉ ብዙ መጽሐፍት አሉ ብለውኛል ኢትዮጵያ። አንዳንዶቹን ያነባቸዋለሁ ግን ሌሎቹን አላነበብኳቸው ይሆናል።
ዋናው ነገር ለሰው ልጅ የሚያውቀውን ለሌሎች ማካፈል የሚችለው በቋንቋ ስንግባባ ነው። እና ለዚህ ነው አንደኛውም ጥረት በምንችለው ቋንቋ ቶሎ ንግባባ እንደው ያኛው እስኪመጣ ድረስ ምናልባት 10 ዓመት ሊፈጅ ይችላል 15 ዓመት ሊፈጅ ይችላል። በ10 ዓመት ውስጥ አንድ ሀገር ሊተረት 100 ሊያነብና ሊጽፍ ይችላል ብዬ ነው የምገምተው። እንግዲህ አንዱ ይሄ ነው እኔ ስለ ትምህርት የምንነጋገረው። ሌላው ስለ ትምህርት ስንነጋገር እንዳው ዝም ብለን ፊደል መቁጠር ብቻ ሳይሆን ጥራትም ላይ ማተኮር አለብን። ምንድን ነው የምናስተምራቸው? የነኙ ልጆች ምንድን ነው የምናስተምራቸው? ይሄንን ዝም ብለን መልሱ ይሄ ነው የሚል እንደ መጽሐፍ ቅዱስ የተዘጋጀ እስኪመጣልን ድረስ አንጠብቅ። በዚህ ትምህርት እውቀት ያላቸው ሰዎች እየተገናኙ ሊያዘጋጁልን ይችላሉ፣ ሊጽፉልን ይችላሉ። እና ያንንም ማዘጋጀት እንችላለን። ስለ ትምህርት ጥራትም ማሰብ አለብን። በጣም ይቅርታ ይደረግልኝና አልፎ አልፎ አንዳንድ የተማሩ ልጆች ከኢትዮጵያ የመጡ በአጋጣሚ ተገናኝቻለሁ እና ቅሬታ አለኝ በጥራት ወትምህርት ጥራት ላይ ቅሬታ አይቻለሁ። እንግዲህ እነሱ ደግሞ የተሰጣቸውን ነው የሚያንጸባርቁትና በትምህርት ጥራት ላይ ጥንቃቄ እንድናረግ ነው። በከፍተኛ ትምህርት ላይ በስፋት እንዲቋቋም ማድረጋችን ደግ ነው። ይሄን እኮ የሚጠላ ሰው የለም። ይሄንን የንጉሠ ነገሥቱን ደግሞ የጃንሆይን የትምህርቱን ፍልስፍና ብታዩት የጠራ ትምህርት ለሁሉም እንዲዳረስ እንዲደረግ ነው የሚፈለገውና ወደዛ ማዘንበል አለብን ነው ምለው። የዘመኑ አሁን ያለንበት ወቅት የትምህርት የፖሊሲ አቅጣጫ ትምህርትን በስፋት ማዳረስ ለሁሉም የሚል ይሆንና እርሶ የነበሩበትን ዘመን ደግሞ በጣም ኤሊቲስት ወይንም ልሂቃዊ የሆነ ለጥቂት ሰዎች በጥራት የሚለው ነገር ለሁሉም እኩል የማዳረሱን ነገር ጎርቶታል። ስለዚህ ማስፋፋቱ ይቅደም የሚል አስተሳሰብ ያለው ይመስለኛል። ይቅርታ እዚሁ ላይ አንድ ላይ እንዲጨምሩበት ነው። ለምሳሌ እንደ ጀነራል ዊንጌት አይነት ትምህርት ቤቶች፣ ተፈሪ መኮንን፣ ቴጌ መነን፣ ኮተቤ እነዚህ የመሳሰሉት ኤሊት ያፈሩ ትምህርት ቤቶች ናቸው። እንደሱ አይነት ትምህርት ቤትም ያስፈልጋል የሚል ሀሳብ አለ በአንድ በኩል። አሁን ነው እንግዲህ ይሄ ሀሳብ የሚመጣው ጥራት ላይ ችግር ከገጠመን በኋላ እንዲህ አይነት ሀሳቦች ይመጣሉ። እርሶ በዚህ ላይ ምን አስተያየት አሉት? እንግዲህ ይሄ ትምህርት በስፋት ወይስ ጥራት፣ ይሄ በእውነቱ የስህተት ጥያቄ ነው። በእኔ ግምት ስህተት ጥያቄ ነው። ለምን ብትይኝ መጀመሪያ ምንድን ነው ትምህርት? መማር ምን ማለት ነው? መማር ማለት ማወቅ ምን ማለት ነው? ማወቅ እና በአንድ መስመር የተዘጋጀ የኑሮ ዘዴ እንዴት አድርጎ ተከታትሎ ያንን በራስ ኃይል መግታትና ለሌላ ሰው ለማስተላለፍ የሚያስችል ጥልቅ የሆነ እውቀት ያለው እንዲያገኝ ያለው ሰው ነው ማለት ነው ተማረ የምንለው። እንግዲህ ላይ ላዩንማ መማር አሁን በስፋት እንዲሁ እንሂድ፣ ይሄ ዴሞክራሲ የሆነው ለሁሉም ትክክል ነው። አሁን ይህንን የሚጠላ የለም። ግን ዝም ብሎ በስፋት ባዶ የሆነ ደካማ የሆነ ትምህርት መስጠት ለማህበረሰቡ አደጋ ነው። እኔ አንድ ላስጠነቅቅ የምፈልገው አንድ ነገር አለ። ደካማ የሆኑ ሰዎች በመንግስት አስተዳደር ውስጥ ከገቡ በስራቸው እንዲሰገሰግ የሚያደርጉት እንደነሱ ያለ ደካማ ሰው ነው። ይሄ እንግዲህ የመንግስቱን አስተዳደር አወቃቀር ሳይሆን የመንግስቱን የአስተዳደር አፈጻጸም ችግር ላይ ይጥለዋል። ደግሞ ሌላው ነገር መታየት ያለበት ነገር ትምህርት በትውልዶች መካከል የሚለካ ነገር ነው። በአንድ ትውልድ ብቻ አይደለም። የትምህርት ውጤት አንድ ቦታ ላይ መጥፎ ነገር ከተሰራ ውጤቱ የሚታየው ያ ሰው ባለበት ዘመን አይደለም። ያ ሰው ከሄደ በኋላ በሚቀጥለው ትውልድ ነው። ያ ሰው እዛ ላይ ኃላፊ ሆኖ ለመጠየቅ የለም። እና አሁን ባለበት ጊዜ መጥፎ መሆኑን እንዲነገረውና እንዲተረም ያስፈልጋል። ይሄ ካልሆነ ያ ሰው ለጊዜው እኔ እንግዲህ እንዲህ ተናግሯል ተብሎ ይቆያል። በኋላ በሚጠየቅበት ጊዜ ያ ሰው የለም። ያን ሰው የኛ ሄደን ከቆፍረን አምጥተን የሞተውን ሰው ልናጠያይቅ አንችልም። ይሄ ዋናው መደረግ ያለበት ትምህርት ለትውልድ የሚጠቅም ነገር ስለሆነ የትምህርት ውጤት በትውልድ መካከል የሚገኝ ስለሆነ በጥንቃቄ የሚያዝ ነው። በስፋት ይስፋፋ ትምህርት ጥሩ ሰየው፣
ጥራቱ ደግሞ ጥንቃቄ ይደረግበት አስፈላጊ ነው፣ ግዴታ ነው። እሱ ካልተደረገ እንደው ዝም ብሎ ለጊዜው የይለፍ የይለፍ ነገር መሆኑ ነውና በሌሎች የተማሩ አገሮችና የተማሩ ሰዎች እንደገና ጃንሆይ የሚሉት ከበላይ ይወቅሩናል ነው የሚሉት። ይሄ የማይቀር ነገር ነው። አሁን መተው ራሳችን ኩርኩም አይመቱንም። በአገራችን በሚሸጡት ሸቀጥ ለአገራችን በሚሰጡን ትምህርት አስተዋጽኦ በምናደርገው ግንኙነት እናየዋለን። የምንከባበረው በትምህርት ከሞላ ጎደል እኩል ስንሆን ነው። ይህንን ነገር የኢትዮጵያ ሕዝብ ማወቅ አለበት። ደግሞ ምስክሩ የኢትዮጵያ ሕዝብ ነው። በሸገር 102.1 ሬዲዮ የጨዋታ እንግዳን ዝግጅት እያቀረብንላችሁ ነው። የዛሬ እንግዳችን የትምህርት ባለሙያው ዶክተር አክሊሉ ሀብቴ ናቸው።
she's money con my ish money con was she's money con yene perish fulun and dal ne persifun ayene perish fulun dal ne persifun kanero chanasna menesin wonduka kanero chanasni menesin wonduka endetna talen kavetachinu kwane endetna talen kavetachinu kwa anditwa gorabet yallawun sitkada anditwa gorabet yallawun sitkadaw enya buzukuna tatemarka wadaw enya buzukuna tatemamba wadaw karam sil tiketochun ansetanal ihenin abro sile temelese no ihe እርግጥ ትምርት ህፃናት የትምርት ድል አግኝቷል በተለያዩ በስፋት ያገራችን ክፍሎች የትምርት ጉዳይ ደግሞ ሰፊ ነው ግጥ አሁን 8ኛ ክፍል ደረሰች እናት ራስዋን ተጠብቃለች ስለዚህ ብዙ ልጅ አትወልድም እና ልጆቿ ያድጉላታል በጤና ጤናቸውን ስለምትጠብቅ ስለዚህ ሴቶች መማራቸው እጅግ አስፈላጊ ነው አዎ በዚርሶም ይስማማሉ ነገር ግን ደግሞ እንዳሉት የጥራት ጉዳይ ሊታሰብበት ይገባል የሚል ነው እንደዚህ አይነት ጥያቄዎች ዛሬ በስፋት ይነሳሉ አገራችን ውስጥ በስፋት ይነሳሉ መወቃቀስ ጀምረናል ሌላው ቢቀር በእውነቱ እንወቃቀስ ደግሞ አንጠብቅ ጊዜ ፈይቶ ከጎዳን በኋላ ምንወቃቀስ ጉዳቱ ደርሷልና ጥቅም አይኖርም አዎ ካሁኑ ትምርት ስንቀርጽ የቀረጽነው ትክክል ነው ወይ ብለን እንወያይበትና አንድ መልስ እናገኝ ነው ማለት ደግሞም ስተት ላይ ከሆነን ደግሞ ለማረም ወደኋላ አንበል ወደኋላ አንበል ነው እኔ ማለት ዶክተር ራክሊዱ ላለፉት 40 አመታት ያህል እዚሁ ቤት አሜሪካ ውስጥ ኖረዋል እንግዲህ በርካታ ኢትዮጵያውያን እዚህ እርሱ ያሉበት አካባቢ ይሄ ዋሽንግተንና አካባቢ በሚባለው ይኖራሉ ወደ አሜሪካ ሃይማኖታቸውን ባህላቸውን ምግባቸውን አለባበሳቸውን መንገድ ላይ ሲሄድ ነጠላ ለብሰው የሚሄዱ ትላልቅ እናቶች አያለሁ በመንደሩ ኢትዮጵያውያን የሚታወቁት አንዳንድ ሰዎች በሰራቸው ነው ይላሉ ይሄ ትውልዱ ሲቀየራል ወይ እዚህ የሃይማኖቱ የባህሉ ተሰስር እዚህ ላይ ሐሳብ እንዲሰጡ ብዬ ነው አጀም አሸጋሪ ነው ኢትዮጵያን ምን ቀየረው በመጀመሪያ ደረጃ የኛን ሀገር ትምርት የኛን ሀገር ባህል ሳንማር የውጭውን ሀገር ትምርት ብቻ ካቀፈ የኛን አናውቀው የምናውቀው ዘመናዊ ነው በወልሱ መንገድ ነው የምንሄደው አንዱ ይሄ ነው ይሄን እንዴት ነው ምንገታው ቢባል ወይም ለመክታት ምን ሞክረው እንዴት ነው ቢባል በተቻለ መጠን ያገልግሎት ድርጅቶች በመፍጠር የት ነው ምናገኛቸው በቤተክርስቲያን አካባቢ በወላጆች አካባቢ ማህበር በመፍጠር ቤተክርስቲያኖች የኢትዮጵያ ቤተክርስቲያን በጥንት እንደምታደርገው ዛሬም በብዙ ቦታ ወጣቶችን ታስተምራለች ለማስተማር ትሞክራለች ቤት እንድጠነክር ግፊት ማድረግ የኛ ግዴታ ነው ኃላፊነታችንም ነው ይሄ አንዱ ነው ኢትዮጵያዊነትን ለማክበር የሚቻለው እኮ ኢትዮጵያዊነት ምን እንደሆነ ስናውቅ ነው ኢትዮጵያዊነት ምን እንደሆነ ደግሞ በግድ እንግሊዞች ወይ አሜሪካኖች መጥተው አስተምሩን ምንን እርግጠኛ ለመሆን እንችላለን ምን ሚሊዮነር ቢሆን ምን ባለገንዘብ ቢሆን የኢትዮጵያዊነትን ታሪክ የኢትዮጵያን ታሪክ አስተምረንም የሚያስተምሩን የኢትዮጵያን ታሪክ የሚያውቁ ሰዎች ናቸውና እነሱን እየመረጥን እንዲያስተምሩን በማድረግ ወላጆች የሆን ደግሞ ለልጆቻችን የማስተማር ኃላፊነት እንዳለብን በማወቅ ልጅ መውለድ ብቻ አይደለም ኃላፊነቱ ልጅ ከወለዱ በኋላ ቢያንስ ያገሩን ቋንቋ ያገሩን ሃይማኖት እንዲያውቅ ካወቀ በኋላ ምርጫው የራሱ ነው ለለውጥ ቢል ማስገደድ አንችልም አንድ ወን ቤተሰብ አይችልም የማስተማርና የማሳወቅ ግዴታ ግን የወላጆች ነውና ወላጆች እዚህ ላይ ትልቅ ኃላፊነት አለባቸው ብየንም ማምነው ሌላው የኢትዮጵያዊነት የወደፊት ድሉ ምንድነው ቢባል መቼም በመሰረቱ የመንግስቱ አሰራር አመሰራረት አወቃቀር ትክክለኛ ሆኖ ሚዛናዊ ሆኖ ዴሞክራሲያዊ ሆኖ
አቃፊ ሆኖ መካሄዱ በሰነ ስርዓት መሆኑን ይሄ ደግሞ በየተወሰኑ ጊዜያቶች የሚደጋገም ሽብር የማያመጣ መተቃቀፍን የሚያስተምር መሆኑን ብናረጋግጥ ነው የሚሻለን። ለራሳችን ደህንነት ለማህበራችን ደህንነት ሲባል ይሄን ብናደርገው ይሻላል። እንዲህ ያለውን አወቃቀር ፈጥረን ከዛ በኋላ ተኩረታችን ወደ ቴክኖሎጂ ወደ ጥልቀት ወዳለው ትምህርት እና ወደ ፈጠራ ወደ መሪነት በትምህርት መራቀቅ መሪነት ከውጭ ከአሜሪካ ነው የምንጠብቀው ከእንግሊዝ ነው የምንጠብቀው ከሚል ከኛው ልጆች የምንጠብቅበት ነገር እንዲመጣ ለማድረግና ሌሎች ሰዎች ወደኛ እንዲመለከቱ የምናደርግበትን ዘዴ መፍጠር ብቻ ነው ግዴታችን። ዶክተር እዚህ የአሜሪካ ጥቁሮች ከፍተኛ ትግል አድርገዋል። ለኢትዮጵያውያንስ እድል በመክፈት በኩል ያበረከቱትን አስተዋጽኦ እኛ እናውቃለን ወይ? እዚህ ያሉ ኢትዮጵያውያን ያንን ይረዳሉ ብለው ይገምታሉ ዶክተር? ብዙዎቹ አይረዱም። ደሞም ጥቂቶቹ በእውነት አሁን እየተረዳነው ነው። የአሜሪካን ጥቁሮች እኮ ማለት የኛ ወንድሞች ትላንትና ከአፍሪካ የመጡ ወንድሞች ማለት ነው ሌላ አይደለም። አሁን ዛሬ ከኛ ጋር አቅብ ነው ቋንቋችንን ስለማይናገሩ እንደ ጥቁሮች ብለን ራቅ ብለው እናያቸዋለን እንጂ ልክ እንደኛው ከአፍሪካ የመጡ ጥቁሮች ናቸው። አፍሪካውያን አሜሪካውያን ማለት ነው የሚገባኝ። የአሜሪካ ጥቁሮች ማለት ትንሽ አስቸጋሪ ነው። እነሱ የሄዱትን ሂደት የተጋደሉትን ተጋድሎ ዛሬ በማረም የአሜሪካ ሶሳይቲ ህብረተሰብ እየተሻሻለ መጥቷል። 100% ነፃ ሆኗል ማለት አይደለም፣ እየተሻሻለ መጥቷል። ለዚህ አስተዋጽኦ ያደረጉልን ጥቁሮቹ ናቸው። ለነሱ ሲባል ደግሞ እኛም በበኩላችን ይሄው የነሱ ያገኙትን ጥቅም ያገኘን ነው ያለነውና አንደኛ እነሱን በማክበር በመከባበር፣ ሁለተኛ እኛም ደግሞ ከአገራችሁ ከጥንት ከመጣችሁበት አገር የመጣነንና የጥንቱ የአገራችሁ ታሪክ እንዲህ ነው ባህላችን እንዲህ ነው በማለት እነሱን በማስተዋወቅ በማስተማር እንደገና በእውነቱ አንድነታችን እንዲጸና ማድረግ ይገባናል። አንዳንድ ጊዜ በመነቃቀፍ የምሰማው ነገር እሱ እንደ በእውነቱ የአለዋቂነት ነገር ስለሆነ እንደ ኢትዮጵያ ህዝብ እንደማይቀበለው ተስፋ አድርጋለሁ። እንግዲህ ያጠቃለልኩ ነው ግን ዘመናዊ ትምህርት ላይ ሳበባል ነገሩ የመነጠል ይሄ ሉላዊነት የሚሉት ግሎባላይዜሽን የሚሉት በከፍተኛ ወረራ ስለሚያካሂድ ቴክኖሎጂው በፈጠረለት መንገድ እዚህ ሀገር የምታዩትን በዓለም ላይ ሁሉ መመልከት ይቻላል። ፊልሙን ኪነጥበብ ስራውን በፌስቡክ በምን የሚለቀቀውን ነገር ሁሉ ዓለምን አጣቦታልና በዚህ ውስጥ የኢትዮጵያን ባህል ጠብቆ ለመኖር ራሳችንን ሆነን ለመኖር በሚያስችለን ጉዳይ ላይ እንደገና እንዲመለሱበት ስለፈለኩኝ ነው ዶክተር። እንደ መደምደሚያችንን ይሄን ብናደርገው ደስ ይለኛል። ምንድነው ያንንም ሳንተው አዲሱን ቴክኖሎጂን ተቀብለን ለመጓዝ የሚያስችለን እርግጥ ቅድም አንስተውታል እርሱ የሀገራችንን ባህል የሀገራችንን ትምህርት መያዝ መነሻሱን ማድረግ ብለዋል። መቼም እኮ እውነቱን ለመናገር ቀደም ብሎ የኢትዮጵያ ታሪክ እንዲህ ነበር፣ የትምህርት ታሪካችን እንዲህ ነው፣ የጥንቱ ትምህርት ታሪክ እንደዚህ ነበር፣ በጥንቱ የትምህርት ታሪክ ላይ የዘመናዊ ትምህርት መጥቶ እንዲህ ተደረገ፣ ዛሬ ዘመናዊ ትምህርት እንዲህ ያደረገልን በማረት ብቻ መሻሻል አይመጣም። አሁን መሻሻል የሚመጣው በኔ ግምት ይሄንን ተገንዝበን ኢትዮጵያዊነትን ማወቅ፣ መጀመሪያ ኢትዮጵያዊነትን እንድናውቅ፣ ባህላችንን እንድናውቅ፣ በሀገራችን እንድንኮራ፣ የሀገራችን ታሪክ እንድንማር። አሁን በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት የለም ይሉኛል። እውነቱን ውሸቱን አላውቅም፣ ብቻ ግን የለም ይሉኛል። ከሌለ የሚያሳዝን ነው። የአንድ ሀገር ቁንጮ የሆነ ዩኒቨርሲቲ የሀገሩን ታሪክ በሚገባ አገናዝቦ የሚታረመውን እያረመ የሚጨመረውን እየጨመረ ካላስተማረ ማን ሊያስተምር ነው? ይሄ በእውነቱ ስህተት ያለበት የፖለቲካ ውሳኔ ይመስለኛል። አሁንም ቢሆን መደረግ ያለበት የሀገራችን ዩኒቨርሲቲዎች ሁሉም ባይሆኑ የተወሰኑት ታሪካችንን እንዲያስተምሩ፣ ሁሉም ቢያስተምሩም ግድ የለኝም እኔ በእውነቱ፣ ምክንያቱም ሁሉም ህዝብ ታሪክ ይወዳል፣ ታሪክ ይገባዋል፣ ማወቅ ይገባዋል። እና ይህንን ብናስተምር እርስ በርሳችን የምንከባበርበትን ዘዴ ብናዳብር። እንዴት ነው ይህን የምናዳብረው? በመተዋወቅ፣ በታሪክ መተዋወቅ፣ በጂኦግራፊ መተዋወቅ፣ በባህል መተዋወቅ። አሁን ድሮ አንዳንድ ጊዜ በአንድ መንደር አካባቢ ብቻ የኖረ ህዝብ
ወደ ሌላ ቦታ ሲሄድ ከዛ መንደር ውጪ ባህል ያየ እንደሆነ ግር ይለዋል። ይሄ እንዳይሆን በእውነቱ ያገራችን ባህል የነዚህ ሁሉ ስብጥር የተስማማበት መሆኑን የህዝቡ ኑሮ እነዚህን ሁሉ በእውነቱ አበጥሮ ያን ጊዜ ኢትዮጵያዊ የሚባለውን ባህል እያሻሻለ ሊሄድ ይችላል ብዬ ነው ማምነውና እዚህ ላይ ጥንካሬ ቢደረግ በእውነቱ በተቻለ መጠን አንዱ የሚያሳስበኝ ነገር ይሄ ነው። ሌላው መጥፎ ነገር ወይም ደካማ ነገር የሆነውን ነገር ዝም ብሎ እንደዚሁ ከማለፍ ድክመቱን ግልጥልጥ አድርጎ መነጋገር መወያየት ግን ስንወያይ ችግሩን ብቻ ተወያይተን መፍትሄ የሚሆነውን ደግሞ ብንተወው ድክመት ይመጣልና እሺ እንዴት አድርገን እናሻሽለው ይህንን ነገር የሚለውን ነገር አብረን ውይይታችን ውስጥ ብንጨምረውና የውይይታችን ብናዳብረው በዚህ ይሄንን እየጨመረን ዛሬ የተነጋገርንበትን ከወር ከሁለት ወር በኋላ ደግሞ ብንደግመው ምናልባት የተሻለ ደግሞ ሐሳብ ሊመጣ ይችላል። እንዲህ ያደረግን እርስ በርሳችን ብንተዋወቅ ጃንሆይ የአፍሪካ መሪዎች ስብሰባ አድርገው ያሳሰቡት ነገር በጋና ልዑል ሳህለ ሥላሴ በተካፈሉበት ያሳሰቡት ሐሳብ አንዱ ይሄ ነው። መሪዎች ብቻ መተዋወቅ የአፍሪካን አቀራረብም አፍሪካን የሚያቀራረበው የህዝቡ መተዋወቅ ባህል መለዋወጥና መተዋወቅ ነውና ስለዚህ እርስ በርሳችን እንተዋወቅ በማለት ነው። ቀደም ያነሳሁትን ያን 200 ስኮላርሺፕ ለጊዜው ይሰጥ ብለው በዩኒቨርሲቲ ሰጥቶት ዋናው መሰረታ ሐሳባቸው ይሄ ነው። ነው ኬት ሀገር እንደመጡ ተማሪዎቹ አንድ ሰንጠረዣ ይቼ ነበርና እሱን ላይ ፈልጌ ነው። ተማሪዎቹ እንግዲህ ከናይጄሪያ፣ ታንዛኒያ፣ ኡጋንዳ፣ ኬንያ፣ ላይቤሪያ፣ ቦትስዋና፣ ሱዳን፣ ጋና፣ ዛንዚባር፣ ያሁኑ ዚምባብዌ፣ ሮዴዥያ፣ ሰሜን ሮዴዥያ ደግሞ ዛምቢያ፣ ደቡብ ካሜሩን፣ ማላዊ ናቸው። እንግዲህ ሌሎችም ሀገሮች አሁን ደቡብ አፍሪካ ያሉት ሀገሮች አልተጨመሩም። ወደ ሰሜን ደግሞ በእውነቱ እንደ ቱኒዚያ፣ እንደ ሞሮኮ ያሉትም ሀገሮች አሁን ሞሮኮ ወደ ማሊ ብትሄጂ ምንም ጥርጥር የለውም ከማሊ የወሰደችው ብዙ የአፍሪካ ባህል እንዳበለጸጋት የታወቀ ነው። እንደዛም ሊጨመርበት ይችላል ማለት ነው። በጣም ጥሩ ነው። እንኳን የራሳችንንና ነው የሚሉት ዶክተር ከሌላው የአፍሪካ ሀገሮች ጋርም እንደዚሁ ግንኙነታችንና ጥናታችንም የጥናታችንም ትኩረት መሆን አለበት ነው። የግድ መሆን አለበት ባህልም ታሪክም እንደዚሁ። በጣም ነው የማመሰግነው ዶክተር። ዛሬ ጠዋት መጥቼ ይኸው አሁን 11 ሰዓት 20 ሊሆን የዞሮ ሰላማዊትንም ምሳ ተጋብዣለሁ። በጣም አመሰግናለሁ። ጠዋት 4 ሰዓት ተኩል አካባቢ ነው እዚህ የደረስኩት። በዚህ ፕሮግራም ላይ ዘፈን በመጣልቃጣልቃ ይመረጣል። እንዲሁ ዝም ብሎ ጨዋታውም እየጣፈጠ ከዘፈኑ ጋር እንዲሰማ ነው ሀሳቡ። እርሶ ዘፈን አላውቅም አሉኝ። ለወይዘሮ ሰላማዊትም የሚመረጥ ዘፈን ትዝታ ነው። ትዝታን የማንኛው ትዝታ ነው ደስ የሚሉት? እኔ በእውነቱ ለመናገር የከሌን ትዝታ የሚባል የለም። እኔ መርጣለሁ። እንግዲያው ትዝታውን አንቺ ምረጭልኝ። መርጣለሁ። እና ያው የሀገር ሙዚቃ እስከሆነ ድረስ ሁሉም ቢሆን ምንም ችግር የለኝም ደስ ለሚለኝ። እሺ። እኔንም እንደ በዚህ አጋጣሚ አንቺም ይህንን ውይይት ለማካሄድ ከኢትዮጵያ ድረስ መተሽ ይህን እድል ስለሰጠሽኝ አመሰግናለሁ። ራዲዮንሽን አልፎ አልፎ አዳምጣለሁ ወደፊትም ለማዳመጥ። አሁን ይሄ የዛሬው ውይይት ደግሞ የበለጠ እድል ይሰጠኛል። እና እንግዲህ ፕሮግራማችሁን እግዚአብሔር ያቃናላችሁ በተቻለ መጠን። ያው ትምህርት አስተማሪ ነሽ አንቺ ልክ እንደኔ ልክ ሌላ አስተማሪ ነች ማለት እንግዲህ እግዚአብሔር ይስጥልኝ። እሱም አዲስ አበባ ላይ እንገናኛለን ብዬ ተስፋ አድርጋለሁ። እንግዲህ እኔም በእውነቱ እግዚአብሔር ይመስገን እንገናኛለን። እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ ይስጥልኝ። ግኔ ነው ትዝታ፣ ዜማ ነው ትዝታ። ጥበብ ነው ትዝታ፣ ሕይወት ነው ትዝታ። ዞረው የሚኖሩት የናፍ ገበታ ዞረው የሚኖሩት
ኖሩት የናፍ ክልታ ሕይወትና ተስፋ ምኞትና ውነታ ስራና አጋጣሚ ኑሮና ጣፈንታ መንፈስና ሥጋ የተዋኩለታ አልፎ የሚያጌጡበት ጥበብ ነው ትዝታ አልፎ የሚያጌጡበት ጥበብ ነው ትዝታ ታሪክ እንደከለ ሸራ ስለ ያስከምቱ ትህይወት አሸራ በድሜ ሸመኑ በጊዜ በቦታ አልፎ የሚያጌጡበት ጥበብ ነው ትዝታ Alfo mia che tu perdermi ti fa Te non te nacine nu bazaria sto uscì Bezemen kul kulete e wali fasi she kefelak nu petin karase dirshe di wotin kanin jatata tanalshe di wotin kanin jatata tanalshe ነው ትዝታ ዜማ ነው ትዝታ ጥበብ ነው ትዝታ ሕይወት ነው ትዝታ ዞሮ የሚኖሩት የናፍ ዞረው የሚኖሩት የናፍ ክልታ ትናንትናችንን በዛሬ አስተውሽ በዘመን ኩልኩል የዋሊት ፍስሽ ከፈለክ ንብቱ ጋራስ ድርሽ ሕይወትን ከምንጯ ተጣ መልሽ ሕይወትን ከምንጯ ተጣ መልሽ በድሜ ያላ ፍቅሬሽን አፍቄ ከጊዜ ኩነኔ የዋሊ ትርጌ ሰማያዊ ፍቅር ከልብሽ ተልኬ ዳግም በቀበልሽ ነሳው ዳግም በተበለሽ ነሳው ተመኩ ከኔ ነው ትዝታ ዜማ ነው ትዝታ
ጥበብ ነው ትዝታ ህይወት ነው ትዝታ ዞረው የሚኖሩት የናፍ ማለታ ዞረው የሚኖሩት የናፍ ማለታ